አዲስ አበባ እንዳይመጣ ያማራ ወጣት በትሊ ዲጂን የባደር ወጣቶች አደረጉት ተጋሩ ነው በዛው አጋጣሚ ማድነቅ ፈልጋለሁ እስክንድር እኔ እንጃ እኔ በሻ መታት የሚከሰት ክስተት ነው ብዬ ነው ማምነው እንደሱ አይነት ሰው እንጃ በጣም መታደል ነው ብዬ ነው ማምነው መንግስት የሚለውን በሙሉ ልክ እንደ ባራ እየተቀበልክ ትቀጥልበት የምትችልበት ያንደኛ ክፍለ ዘመን ስርዓት አይደለም ነው የሚንቀሳቀሱ ሬሳዎች ናቸው ብለን ብንገልጻቸው የተሻለ ነው መስኒ ባዲን አመራሮች እና እነዚህ ሰዎች ያለቆቻቸውን ለማስደሰት የሚያደርጉት ጥረት ነው እንጂ የፌደራል መንግስቱ ፈልጓሉ አላለ ምን እንደዛ አይነት እንቁና ታላቅ የሆነ ሰው የፖለቲካ እንቅስቃሴ ሳያደርግም ዝም ሲልም ያስፈራቸዋል እና እስክንድር ሊከሰቱ የሚችሉት ነገሮች ቀደሞ የማወቅ ጥበብ አለ ባዲ ምንም ታጥቦ የማይጠራ ስብስቦች ናቸው ታጥቦ የማይጠሩ ስብስቦች ናቸው ፖሊስ መጥቶ ሊወስደው ሲል ህጋዊ ፍርድ ቤት ወረቀት አምጡ ነው ያለው በጣም ጨዋ የሆነ ዲሰንት የሆነ ጅግናና የሚያኮራ ግለሰብ ነው ኮሎኔል ደመቀ ዘውዱ ስለተያዘበት ቦታ እንጂ ስለተያዘበት ምክንያት አይገልጽም እንጂ በእኛ ላይ የተፈጸመው በደልና ሰቆቃ እኮ በየትኛውም ሀገር ላይ አልተፈጸመም አንዳንድ የታሰሩ ሰዎች እየተፈቱ ነው ያሉት። የስንታየው ጉዳይስ ምን ላይ ደረሰ? እንደ ድርጅት እንዴት እየተከታተላችሁት ነው? እስክንድር ግን ትግል ያደረገው ህግን ከማያከብሩ አምባገነን ነው። ህግ ለራሳቸው ጥቅም የሚያውሉ። ስለዚህ ከነማህተማ ጋንዲና ከማንዴላ የበለጠ ነው እስክንድር ያልኩ ለዛ ነው። መንግስት ከቤት ክርስቲያን ሀገር ድርድር አድርጓል አይደል? የታሰሩት ሁሉ እንዲፈቱ ተብሏል። ግን ህግን ስለማያከብሩ ነው። ቤተ ክርስቲያኑ ምክንያት የታሰሩ ሰዎች እስካሁን ድረስ አልተፈቱም። በዚህ ጠቅላላ ጉባኤ ላይ እስክንድር ነጋ ሊሳተፍ ይችላል? ሰላም ጤና ይስጥልን የተከበራችሁና የተወደዳችሁ የኛ ቴሌቪዥን ቤተሰቦች እንደምን አላችሁ? ይህ ወደ እናንተ የምናደርሰው የኛ መድረክ የተሰኘ ፕሮግራማችን ነው። በዛሬ የኛ መድረክ ፕሮግራማችን ከባልደራስ ለእውነተኛ ዲሞክራሲ የህዝብ ግንኙነት አመራር ጋር ቆይታ የምናደርግ ይሆናል። አብራችሁን ቆዩ። ተመልሰን መጥተናል። ለዛሬ እንግዳ ቀደም ብዬ እንደገለጽኩላችሁ ዶክተር በቃሉ ናቸው። ከዶክተር በቃሉ ጋራ ቆይታ የምናደርግ ይሆናል። በተለያዩ የፓርቲውና ከስክንድር ጋር በተያያዘም እንዲሁም ከስንታየው ጋር በተያያዘ ቆይታ ያደረግን የምንቆይ ይሆናል። አብራችሁን ቆዩ። ዶክተር እንኳን ጥያቄ ጥሪያችንን አከብረው ወደ የኛ ቴሌቪዥን ስቱዲዮ እንኳን ደህና መጡ። እንኳን ደህና ቆያችሁ ቲቪ። መልካም። እንግዲህ ከሰሞኑ አንድ በጣም የምንሰማውና እየተሰማ ያለ እያየነው ያለ አንድ ክስተት አለ። ይሄም ክስተት እንግዲህ የባልደራስ ለእውነተኛ ዲሞክራሲ መስራችና ፕሬዝዳንት የነበሩት አቶ እስክንድር ነጋ ከጠፉ ከ8 ወር በኋላ ያ ማለት ከሐምሌ 16 ቀን ጀምሮ ወደ ቢሮአቸው እንዳልገቡ እናንተን በተደጋጋሚ በመግለጫችሁ ስታሳውቁ ነበር። ከዛ በኋላ ግን እንግዲህ ከ3 ቀን በፊት በምዕራብ ጎጃም ቡሬ ከተማ በመንግስት የጸጥታ ኃይሎች በክልሉ የጸጥታ ኃይሎች ማለቴ ነው በቁጥጥር ስር ውለው ከባህር ዳር ተነስተው ወደ ደጀን ወደ አዲስ አበባ ሊመጡ ሲሉ የደጀን ወጣቶች አስቆመው ወደ ባህር ዳር ተመልሰው በባህር ዳር እንደሚገኙ እየሰማን እንገኛለን። አጠቃላይ ሁኔታው እንዴት አገኛችሁት? ስለጠፋበት ጉዳይ ግንኙነት አደረጋችሁ ወይ? ግንኙነት ጀመራችሁ ወይ ከፕሬዝዳንቱ ጋር? እንዴት ነው አጠቃላይ ሁኔታው? ግንኙነት ምንም አይነት ግንኙነት በፓርቲ ደረጃ ግንኙነት አልመሰረተም። ምክንያቱም እሱ ኦልሬዲ ፓርቲ ፕሬዝዳንትና መስራች ነበር። እንደልከው ቴዲ ከሐምሌ 16 2014 ዓ.ም ጀምሮ ከፓርቲው እንደተገለለ እንደራሱ እንዳገለለና መልካም እድል መልካም ጠቅላላ ጉባኤ እንድናካሄድ ጠንክሮ ፓርቲው እንዲወጣ መልካም ምኞቱ ገልጾ ነው ከፓርቲው የተለየው። ስለዚህ በፓርቲ መዋቅር ደረጃ ግንኙነት አድርገንም አናቀም አልነበረን። በግለሰብ ደረጃ ግን ከፓርቲ ፓርቲ አባላት ምናልባት ስልክ የለውም በምን አክሰስ ልታደርገው ማትችል ግን አብሮት ካሉ ሰዎች ጋር የፓርቲ አባላት ምናልባት ኮሙኒኬት ያደረጉ ሰዎች ይኖራሉ እንጂ በፓርቲ መዋቅር ደረጃ ግንኙነት ምንም አይነት ግንኙነት አልመሰረተም። ግን በተፈጠረው ሂደት በጣም ደስተኛ ነን። በተለይ ወደ አዲስ አበባ እንዳይመጣ ያማራ ወጣት በትሊ ዲጂን የባደር ወጣቶች ያደረጉት ተጋሩ ነው በዛው አጋጣሚ ማድነቅ ፈልጋለሁ። ምክንያቱም ሁልጊዜ ጭቆና ነው ማለት መቻል አለብን። ትግራይ ላይ ስትወስድ ለምሳሌ በወንጀል የሚፈለጉ
ግለሰቦች እንደነጌታቸው አሰፋይነት ሰዎችን ለ27 አመት ማለት ይችላል ኦልሞስት ከፍተኛ የሆነ ሰቆቃና በደል ሲያድርሱ የነበሩ ሰዎች በወንጀል የሚፈለጉ ሰዎችን አሳልፎ አልሰጥም ብሎ ማህበረሰቡ ለረጅም ጊዜ ከክልሉ እንዳይወጡ አድርጎ ነበር። በደንብ ኦሮሚያ ላይም ስትመጣ እንደዛ ነው። ብዙ ወንጀለኞች ለምሳሌ ኦኔክሽን ላይ ብሎ እነሱ የዳቦስም የሰጡትኝ አማራሮችን በሙሉ ማህበረሰቡ ነው ወንጀል እየፈጸመ አፍኖ ያስቀመጣቸው። እስክንድር እኔ እንጃ እኔ በሻመታት የሚከሰት ክስተት ነው ብዬ ነው ማምነው። እንደሱ አይነት ሰው እንጃ በጣም መታደል ነው ብዬ ነው ማምነው። ምንም በወንጀል የሚጠረጠረው ሰው አይደለም። በነፃነት በሰላማዊ ትግል ላይ አንቱ የተባለ ሰው ነው። እኔ በኢንተርናሽናል ሌቭል ራሱ እነ ማንዴላና ከነ ማህተማ ጋንዲ ጋር የሚነጻጸርና ከነሱም በተሻለ ተክለ ሰውነትና ቁመን ያለው ሰው ነው ብዬ ነው ማምነው። ምናልባት ያጋነንኩት ምናምን ሊመስል ይችላል ሰው ግን አይደለም። ለምን ካልከኝ ቴዲ ለምሳሌ ማህተማ ጋንዲ ስትወስድ ወይን ማንዴላን ስትወስድ ከፍተኛ የሆነ ትግል የሚያደርጉ የነበሩት ህግና ስርዓትን ከሚያከብሩ መሪዎች ጋር አምባገነኖች ጋር ነው የነበረው። በደንብ ለምሳሌ ነጮችን ስትወስድ እንግሊዞችን ስትወስድ ህግና ስርዓትን የሚያከብሩ ናቸው። ለጥቁር ከፍተኛ የሆነ ጥላቻና ንቀት ቢኖራቸውም ህግና ደንብን ግን ያከብራሉ። የኛ ሀገር መንግስትና ስርዓት ግን ህግና ደንብን አያከብርልን። ስለዚህ ህግና ደንብን ከማያከብር አምባገነን ጋር መጋፈጥ ወይንም ከእንዲህ አይነት አምባገነን ጋር ሰላማዊ ትግል አካሄዳለሁ፣ የሰላማዊ ትግል ሴቶችን የሰላማዊ ትግል ስልቶችን አከናውናለሁ ማለት በጣም ፈተና ነው የሚሆነው። ስለዚህ ከነሱ በላይ ሊያደርግ የሚችል ተክለ ሰውነት ያለው ሰው ነው። እና እንጃ ይሄንን እንቁ የሆነ ልጅ አሳልፎ ላሉት መስጠት የአማራ ወጣቶች ያደረጉትን ተጋድሎ በዚያው አጋጣሚ ደጋግሚ ማመስገን ፈልጋለሁ። አሁንም መድራጀት የሚያስፈልገው እኔ ለዘመናት ለረጅም ጊዜ ነው ህዝቡ መድራጀት አለበት ይላል ሞድ ምለፈልፈው። ስለዚህ መድራጀት ውጤት ነው። ስትደራጅ ትደዋወላለህ፣ ሰብሰብትልና ማድረግ የሚገባን ነገር ታደርጋለህ፣ በመንግስት ለጫና ማምጣት ትችላለህ። የሰላማዊ ትግል መርሆች ውስጥ አንዱ መድራጀት፣ መንቃት፣ መድራጀትና እስከ ህዝባዊም ቢተኝነት ድረስ ደርሰህ ከፍተኛ የሆነ የጭቆናን ወይ ብሶት ልትገረሰ ይገባል። እና ይሄ መድራጀት ውጤት ነው። አሁን ምን ነው ማለት መቻል አለባችሁ? መንግስት የሚለውን በሙሉ ልክ እንደ ባህራ እየተቀበልህ ልትቀጥልበት የምትችልበት ያንደኛ ክፍለ ዘመን ስርዓት አይደለም። ህዝቡ ወጣቱ ነው ማለት መቻል አለበት። ስለዚህ እነን የነጻነት አይከን የሆነ ግለሰብ አሳልፎ ላለመስጠት ያደረገውን ተጋድሎ ወጣቱ እጅግ በጣም ነው ማከብረው፣ እጅግ በጣም ነው የተደሰትኩትና አክብሮት የሚመግለጽ መፈልጉ በዚህ አጋጣሚ። መልካም። እንደው ወደ አዲስ አበባ አሳልፎ ሊሰጡት ነበር የሚል ወሬ ነበር። ምን ሰርቶ ነው ወደ አዲስ አበባ አሳልፈው የሚሰጡት? አዲስ አበባስ የሚፈልገው ማን ነው? አዲስ አበባስ ጥያቄ ቀርቧል ወይ? ከአዲስ አበባ ጥያቄ ቀርባል ወይ? ምንድነው? ምን አይነት ስጋት ነበር? አጠቃላይ ስጋቱስ ምንድነው? ምክንያቱም እስክንድር እንደምናቀው ከፓርቲ ለቅቄያለሁ፣ ከፖለቲካ ወጥቻለሁ ብሎ ሐምሌ 16 በህጋዊ መንገድ ለድርጅቱ ደብዳቤ አስገብቶ ራሱን አግልሏል። ሶ ወደ አዲስ አበባ አሳልፈው ሊሰጡት ነበር የሚሉ ኃይሎች አሉ። ያም ደግሞ ሙከራ እንደተደረገ ከባህር ዳር ተነስቶ ደጀን ላይ በተነሳ ወጣቶች ተነስተው አዚህ በኋላ አይሄድም ብለው እንዳስቀሩት እርሶም እየገለጹልኝ ስለሆነ ምን ሰርቶ ነው? ምን በድሎ ነው? ምን ችግር ፈጥሮ ነው? ከአዲስ አበባስ ጥያቄ ቀርቦ ነበር ወይ? አልቀረበም። እሱ እኮ ነው የሚገርመው ቴዲ። አሽቃባጮች ስለሆኑ ለዘመናት የባርነት እና የተላላኪነት የሎሌነት የአጎብዳጅነት ተክለሰውነት የተላበሱ ለምንም የማይመጥኑ ስብስቦች ናቸው። እኔ የሚንቀሳቀሱ ሬሳዎች ናቸው ብለን ብንገልጻቸው የተሻለ ይመስለኝ። የባዴን አመራሮች እንግዲህ በኢትዮጵያ በተለይ በአማራ ህዝብ ላይ የተከሰተውን ክስተት ላለፉት 31 ዓመታት እያየን ነው። 32 ዓመታት ለዚህ ሁሉ ግፍና ሰቆቃ ምክንያቶች እነሱ ናቸው። እነዚህ ሰዎች ወደ ስልጣን የመጡት ብቃት ኑሯቸው አይደለም። እነዚህ ሰዎች ወደ ስልጣን የመጡት ይህን ማህበረሰብ እንወክላለን ብሎ ነው። እነሱ የሚወክሉት ማህበረሰብ ግን የሚደርስበትን ሰቆቃ በቃላት መግለጽ የሚቻል አይመስለኝም። አማራ ክልል ራሱ የተፈናቃይ ካምፕ ነው የሚሆነው። ከጥቂት ጊዜ በኋላ እንደዛ ነው የሚሆነው። እየቀጠለ ከሄደ አሁንም ሞር ያልሆነ ሁኗል። እንደው አሁንም እንደው አጠቃላይ ከይህ ነገር እስካልቆመ ድረስ አጠቃላይ ጎጃም፣ ጎንደር፣ ወሎ፣ ሸዋ ምናምን የምትለው በሙሉ እንደዛ ነው የሚሆነው። ለዚህ ሁሉ ተጠያቂዎች እነሱ ናቸው። እና እነዚህ ሰዎች ያለቆቻቸውን ለማስደሰት የሚያደርጉት ጥረት ነው እንጂ የፌደራል መንግስቱን ፈልጓሉ አላለም። እስክንድር ከፓርቲ በቃ
በፓርቲ ውስጥ በማደርገው እንቅስቃሴ ልሰራበት የማልችል ሁኔታ ስለጋጠመኝ በቃ ከፓርቲው ለቅቄያለሁ ብሎ ነው የወጣው። ግን እንደዛ አይነት እንቁና ታላቅ የሆነ ሰው የፖለቲካ እንቅስቃሴ ሳያደርግም ዝም ሲልም ያስፈራቸዋል። ዝምታም እኮ የሚያስፈራው ስርዓት ነው። አጠቃላይ ፌደራል መንግስቱን ስትወስድ የክልል መንግስቱ የክልል መንግስታት ግን በተለይ አማራ ክልል መንግስታት አለቃቸውን የሚያስደስቱ መስሏቸው የማሽቃበጥና የማጎብደድ ተልኳቸውን ለመፈጸም የሚያረጉት ነው እንጂ እንፈልጋለን የሚል በፌደራል ፖሊስም በለው በህግም በለው ተጠያቂነት ምንም የለውም። እስከንደለ ወንጀል የሚፈጽም ሰው አይደለም እኮ። እኔ ነኝ ያለ መለኩሴ አይወዳደርም ተክለ ሰውነቱ። አንደኛ የሰላም አይታ ጋር አንኳንቱ ለምጣራው ሰው ነው። ሁለተኛ ሰብናውን ቀረብ ብለ ስትተው በጣም ትሁት ደፋር አቂ የሚመጡትን ነገሮች ቀድሞ መናገር ምንችል የሳይኮሎጂ ላይ ምን አለ መሰለህ ቴዲ ስሜት ዋሳቶቻችን አምስት ናቸው። ስድስተኛ የስሜት ዋሳት ወይንም የሳይኪክ ፓወር ይባላል። ሰዎች ለምሳሌ ቀድሞ ሊከሰት የሚችለውን ነገር የሳይኪክ ፓወር ለምሳሌ መገለጫዎቹ ብዙ ናቸው። የቴሌፓቲ ፕሪኮግኒሽን ክሊየር ዋንስ ይባላሉ። ቀድሞ የሚከሰተውን ነገር ለምሳሌ ቴሌፓቲ ሁለት ግለሰቦች ከተግባቡ ነው ሳይገናኙ ዝም ብለው የሚግባቡ። ፕሪኮግኒሽን ደግሞ ቀድሞ የሚመጣውን ነገር ምንም የስሜት ህዋሳቱ መረጃ ሳይቀበለው ቀድሞ የሚመጣውን ነገር ከሴንሴሽን በፊት ፐርሲቭ ማድረግ ከቻለ ማለት ነው ፕሪኮግኒሽን። ክሌርቫያንስ ደግሞ ከርቀት ያለን ነገር ፐርሲቭ ማድረግ መቻል ነው። እና እስክንድር ሊከሰቱ የሚችሉትን ነገሮች ቀድሞ የማወቅ ጥበብ አለ። ከስነ ልቦና አንጻር ይሄንን የተለየ ሳይኪክ ፓወር አላቸው ተብሎ ይገመታል። እነዚህ አይነት ሰዎች a power a psychic power is a power that enables an individual to perceive something in the future that comes that is occurring in the future ማለት ነው። ወደፊት የሚከሰተው ነገር የሚያቅ ማለት ነው። ስለዚህ አስተዋይ የሆነ ደፋር የሆነ መንፈሳዊ ህይወቱንና የተላበሰውን ተክለ ሰውነት ስትወስድ ልትቀናበት የምትችል ለሀገርና ለወገን ለሀገርና ለህዝብ ራስዎን አሳልፎ ይሰጥ ለእነን ሰው ምን ብለ ነው ክሊም ታረገው ወንጀለኛ ነው ብለ ወይስ ልትይዘው ምን በዛመኑ ራሱ በረከት ነው ለሀገሩ ብዬ ነው ማሰብ። እና ለማሽቃበጥና ለማጎብደድ አለቃቸውን ለማስደሰት የሚያደርጉት ጥረት ነው እንጂ ፌደራል መንግስቱም አልፈለገው ሊፈለግ የሚችልበት ምንም አይነት በወንጀል የሚጠረጠረው ሰው አይደለም። መልካም እንደው ከዚሁ ጋር ተያይዞ በብልጽግና አንዳንድ ምንድነው ምንላቸው ይሄ የብልጽግና ሰዎች ምንላቸው አሉ በየፌስቡኩ በየትዊተሩ የሚጽፉ ተከፋይ የሚሏቸው እኔ ስሙን መጥራት ስለማልፈልግ ነው እነሱ እና አንዳንድ የኦሮሚያ በቀጥታም ደግሞ ፖሊሲ ሜከር የሚመስሉ ሰዎች ስም ያላቸው ሰዎች አንዳንድ የሚያነሱት ነገር አለ። ይሄ ጉዳይ የኦሮሞ ብልጽግናን በጣም እንዳስከፋና በሁለቱ ብልጽግና መካከል ልዩነት እንደተፈጠረ በአማራ ብልጽግናና በኦሮሞ ብልጽግና መካከል ልዩነቱ ጎልቶ እንደወጣ የእስክንድር መለቀቅ ትልቅ ማሳያ ነው የሚሏሉ። ቢኮዝ የለቀቀውም የያዘውን ባዴን ነው ባዴን መጀመር ያዘው ከዛ ስለምን ለቀቀው ሲለቀቀው ፍርድ ቤት ሳያቀርበው ነው የለቀቀው የሚል ቁጭት አላቸው ለምን ለቀቀው የሚል። ይሄንን ግንኙነት ደግሞ ከምን ጋር ያገናኙታል ከሐምሌ 5 ባዴን ያፈነገጠበት እና ኮርኔል ደመቀ ዘውዱን አልሰጥም ማሳልፍ ያልሰጥም ብሎ የህዝብን እንቢተኝነት ባዴን ራሱ የተቀላቀለበትን ዘመን አሁንም በዚህ ያለው የአማራ ብልጽግና ወደዛ ዘመን እየተመለሰ ነው ከኦሮሞ ብልጽግና ጋር ማፈንገጡን ትልቅ ማሳያ ነው እና ራሳቸው ናቸው እንዲያውም ከስር ቤት አይደለም የለቀቁት ዝም ብለው በመኪና መጣው በፖሊስ መኪና መጣው ነው ለቀው ፈትተው የለቀቁት ከመኪና ነው ፈትተው የለቀቁት የሚሉ ኃይሎች አሉ። ኤርትራ ሄዶ ሲሰራ እንደነበረ ምናምን የሚተነትኑ ኃይሎች አሉ። በዚህ ጉዳይ ላይ ያለ የእርሱ አስተያየት ምንድነው? እኔ ክሬዲቱን ለባዲን መስጠት ይከብደኛል ቴዲ። ባዲን ምንም ታጥቦ የማይጠራ ስብስቦች ናቸው እኔ ይለወጣሉ የሚልም ተስፋ የለኝም። ስለኔ ሰው ይለወጣል ብዬ አምናለሁ። ግን እነዚህ ለዘመናት የህዝባቸው ብሶትና ሰቆቃ ምንም የማይሰማቸው የደነደኑ ሰዎች ናቸው ወይንም ራሳቸውን ለጥቅም አሳልፈው የሰጡ ሰዎች ናቸው። አምሮ እንጂ ከርስ እንጂ አምሮ ያላችሁ አይመስለኝም። ስለዚህ አሁን ኮሎኔል ደመቀንም ስትወስድ ተመሳሳይ የሆኑ ጀግኖች ናቸው ኮሎኔል ደመቀም ሬዝ ያደረገውን ጥያቄ እኔ እከታተል ነበር አቃለው በቀር ፖሊስ መጥቶ ሊወስደው ሲል ህጋ የፍርድ ቤት ወረቀት አምጡ ነው ያለው። በጣም ጫዋ የሆነ ዲሰንት የሆነ ጀግናና የሚያኮራ ግለሰብ ነው ኮሎኔል ደመቀ ዘውዱ።
ስለዚህ እሱም ጥያቄ ህጋይ በሆነ መንገድ እንዲወስዱት ነበር የጠየቀው በጉልበት መጥቶ ሊወስዱ ሞከሩ ወታደር ነው መስጠት የሚገባው ምላሽ ነው የሰጠው ኮሎኔል ደመቀ ዘውዱን የተከላከለው የባዴን አመራር ሳይሆን ከፍተኛው ሚና የተጫወተው ህዝቡ ነው በሄደት የባዴን አመራር የተወሰነ ሚና የህዝቡን የልብ ትርታና የህዝቡን ሙቀት አይቶ የሚወስደው ሚና ይኖራል ዋናውን ሚና ግን የተጫወተው ህዝቡ ነው የጎንደር ህዝብ አናስወስድም ብሎ መሳሪያውን ይዞ ስለተነሳ ነው ያንን ጥሶ መንግስት ቢወስድ ኑሮ የባዴን ህልውና ሊያበቃ ይችል ይሆናል እና አሁንም እስክንድርን በመንወስድበት ጊዜ የወጣቱን ቅስቀሳ ነው ዋናው የወጣቱን ቅስቀሳ አይቶ እነሱም ያንን ሐሳብ ለደገፉበት ምክንያት የህዝቡን ቅስቀሳ አይተው ነው እንጂ ከነሱ በጎነት አለ ብዬ ነው ያለም ስለዚህ የወጣቱን ቅስቀሳ ነው እስክንድርን ያስቀረው ነው የሚሉ አዎ ምንም ጥያቄ የለው መልካም ከዚሁ ከእስክንድር ጉዳይ ሳንወጣ እስክንድርም አንዳንድ ንግግሮችን ያደረገ ነበር በተለይ ደግሞ ስለተያዘበት ቦታ እየተናገረ ነበር ቡሬ አካባቢ እንደተያዘ ቀድሞም ሲታገል እንደነበረ ትግሉም እንደሚቀጥል ያወራባት ቪዲዮ አለች እዛች ቪዲዮ ላይ አንድ የምትነሳ ጥያቄ አለች ትግሉ ይቀጥላል ይላል ሰው ትግሉ ይቀጥላል ማለት አሁንም ትግል ላይ ነበር ወይ አሁንም ትግል ላይ ነበር ወይ ስለተያዘበት ምክንያት ስለተያዘበት ቦታ እንጂ ስለተያዘበት ምክንያት አይገልጽም እና ስምሪት ሲሰጥ ነው ሁሉ የተያዘ ብለው ለጥጠው የትጥቅ ትግል ውስጥ እንደገባ አድርገው የሚያቀርቡአሉና በዚህ ጉዳይ ሲሰው አስተያየት ምንድነው ይሄን እንግዲህ እስክንድር ነው የሚያቀው ቴዲ ትግሉ ይቀጥላል የሚለውን ግን ማምንበታለሁ ትግል ብዙ አይነት ትግል ላይ ያለው በሰላማዊ ትግል ውስጥ በፓርቲ መደራጀት አለ ህዝቡን ማንቃት አለ በምርጫ መሳተፍ አለ ከፍ ሲል ደግሞ ህዝባዊ ቢተኝነትም አለ እነዚህ ላይ ሰላማዊ ትግል ስትራቴጂዎች ናቸው ስለዚህ እስክንድር በፓርቲ ፖለቲካ ውስጥ አልሳተፍም ብሎ ለኛ መልካም እድል ተመኝቶ ከፓርቲው ራሱን አግሏል ከዛ በኋላ የሚወስዳቸው እርምጃዎች እስክንድር ናቸው እንጂ ፓርቲው አይደለም በሁለቱ መካከላውም በባልደረስ ለንቲንግ ዲሞክራሲ ፓርቲ እና በእስክንድር መካከል እስክንድር ምን እያደረገ ነው የሚለውን ነገር መልስ ሊሰጥ የሚችለው እስክንድር ነው እንጂ የባልደረስ ለንቲንግ ዲሞክራሲ ፓርቲ አይደለም ግን እስክንድርን እስከምናቀውና እስከምናምንበት ድረስ ከሰላማዊ ትግል ውጭ እንቅስቃሴ ያደርጋል የሚል እምነት የለም ሰላማዊ ትግል ደግሞ ለምሳሌ ህዝቡን ማንቃት ሊሆን እኮ ይችላል ለዚህ ሁሉ ብዙት እኮ ምክንያቱ ህዝቡ አለመንቃት ነው እንጂ በእኛ ላይ የተፈጸመው በደልና ሰቆቃ እኮ በየትኛውም ሀገር ላይ አልተፈጸመም። ያንዳንዱ እኮ የተፈጸመውን ሰቆቃ መዘርዘር እንችላለን። በየትኛውም በታሪክም ተሰምቶ የማይታወቅ ነገር ነው በእኛ ሀገር የተፈጸመው። ስለዚህ ህዝቡ ቢነቃ ቢነሳ ይሄንን ሰቆቃ የመቀልበስ አቅም ብቻ ሳይሆን የመሪውን ድራይቪንግ ሲቱን ሁሉ መቆጣጠር የሚችል አቅም ያለው ህዝብ ነው። ግን ስላልነቃ ነው ህዝቡን ማንቃት ራሱ ትግል እኮ ነው። በርካታ የትግል የሰላማዊ ትግል ስትራቴጂዎች አሉ። ከነዛ ውስጥ የሚጠቀማቸው ነገሮች የትኞቹ ናቸው የሚለውን እስክንድርን መጠየቅ ነው የሚሻለው። ግን እስክንድር ከዛ ውጭ ያደርጋል የሚል እምነት እንደ ፓርቲ የለንም እኛ። መልካም እንደው ወደ ሌላኛው ጥያቄ ልለፍና እንደው ከእስክንድር ወጣ ብለን ደግሞ ከዚህ ከቤተ ክርስቲያን ጋር በተገናኘ የባልደራስ ለእውነተኛ ዲሞክራሲ የአደረጃጀት ዘርፍ ኃላፊ የሆኑት አቶ ስንታዩ ቸኮል መታሰራቸው ይታወሳል። በተለይ ደግሞ አንድ ቪዲዮ ለቀው ነበር ይሄ የምታሰረው እኮ የፖለቲካ እስር አይደለም የፖለቲካ እስር ሳይሆን የሰማዕትነት እስር ነው ሰማዕት ለመሆን ነው ፖሊሶች እንትኖች ቄሶች እየታሰሩ አይደለም በፍተሻ ወቅት ግዜ የተናገረው ንግግር ነውና እንዳለው የፖለቲካ እስር አይደለም እኔም ያንን ወርድ ተጠቅሜ ነው የፖለቲካ እስር እንዳልሆነ ምናገረውና በቤተክርስቲያኗን በተፈጠረው ችግር አሁን ከመንግስት ጋራ መግባባት ተደርሶ አንዳንድ የታሰሩ ሰዎች እየተፈቱ ነው ያሉት። የስንታየው ጉዳይስ ምን ላይ ደረሰ? እንደ ድርጅት እንዴት እየተከታተላችሁት ነው? እንደ ድርጅት ስንታየው ያለው አሻርባስትር ቤት ነው ያለው። እንደ ድርጅት ለምርጫ ቦርድ ደብዳቤ ጽፈናል። ምርጫ ቦርድ ለፌደራል ፖሊስ ደብዳቤ ጽፏል። ፌደራል ፖሊስ ግን ምላሽ ሊሰጥ አልቻለም። ለፌደራል ፖሊስና ለምርጫ ለኛ ለኛ ይጻፍ ነው ለምርጫ ቦርድ ነው ለምርጫ ቦርድና ለሰብአዊ መብት ኮሚሽን ለሁለቱም ደብዳቤ ጽፈናል። የምርጫ ቦርድ ለፌደራል ፖሊስ እንደጻፈ እርግጠኛ ነኝ።
ፌደራል ፖሊሲ ግን መተግበር አልቻለም ችግሩ ያለ እዛ ላይ ነው አዋሻርባን ያለ ፍርድ ቤት ሊያቀርቡት አልቻሉ አዋሻርባ ወአፋር ፍርድ ቤት ነው የሚቀርብ የሚችለው አፋር ፍርድ ቤት ደግሞ እኔ የምመለከተውና መመረመረው ጉዳይ አይደለም ብሎ ምን ያሰጣልኝ ስለዚህ በማከሉ ብዝለ ነው ያለ ልጅ የተጉላላ ነው ያለ ፍርድ ቤትም ማቅረብ አልቻሉ አፋር ፍርድ ቤት ሄዶ ነበር ማለት ነው አዎ ምን አሉት ምን ምላሽ ፍርድ ቤቱ እኔን ጉዳይ ነው የማየው ጉዳይ አይደለም ጁሪስዲክሽን አይደለም ወሰን ያለው ቀደም ካልኩ እነን ነው ቴዲ አሁን ነማንዴላ እና እስክንድርን ነማታማ ጋንዲ እና እስክንድርን ያነጻጸርኩበት ምክንያት እስክንድር ከነሱ ሁሉ የተሻለ ሁኔ አሁን ትግል ያደረጉት እነሱ ህግን ከሚያቆ አምባገነኖች ጋር ነው እስክንድር ግን ትግል ያደረገው ህግን ከማያከብሩ አምባገነኖች ጋር ነው ህግን ራሳቸው ጥቅም የሚያውሉ ስለዚህ ከነማታማ ጋንዲና ከነማንዴላ የበለጠ ነው እስክንድር ያልኩ ለዛ ነው ትግል የምታረገው የምትታገልበት እኮ ግለሰብ ባንተ ትግል ስኬት ላይ እኮ ተጽኗል ህግና ደንብን የሚያከብሩ ናቸው እነዛ ነጮች አምባገነን ቢሆኑ ለጥቁር ንቀት ቢኖራቸውም ህግና ደንብን ግን ያከብራሉ እስክንድር ግን ትግል የሚያደርግ የነበረው አማጣቀል የፖለቲካ ኢትዮጵያን የፖለቲካን ቅስቀሳ ውስጥ ግን ህግን ከማያከብሩ እነሱ ያወጡትን ህግ ከማይተገብሩ ሰዎች ጋር ነው አሁን እስንታየውንም ኬስ ተወስ ተመሳሳይ ነው ህግና ደንብን ያከብሩልን ማለት አሁን ለምሳሌ 48 ሰዓት ውስጥ ለፍርድ ቤት መቅረብ አለበት አይደለ ነው ስንት ይካፋን ዴታሰር ዛሬ ካች 21 ነው 20 ቀን አለፈ ለፍርድ ቤት እንኳን ማቅረብ አልቻለም እና አንድ ፕሮፌሰር መስፍን የሚናገሩት ነገር አለ ከበቃ ባለጌ ነው ብዙ ጊዜ ጠቅሷለኝ ባለጌና ጨዋ የሆነ ጌም ውስጥ ከገቡ አሸናፊው ማነው ባለጌው ምክንያቱም ሩል ኦፍ ዘ ጌም እና ያከብረው የጨዋታውን ህግ ያከብረው ስለዚህ ገዢ ሆኖ ተቋሚ ፓርቲዎች ይያሉ ሁለቱን የሚዳኘው ህግ ይያለ የህጉን ግን ስለማያከብረው አምባገነን ስለሆነ ባለጌ ስለሆነ ያንን ህግ እየጣሰ የፈለገውን ነገር ያደርጋል እና የፖለቲካ ትግሉን በጣም አስቸጋሪ የሚያደርገው ይሄ ነው ለዛን እንታየውም ኬዝ በጣም የሚያሳዝን ነው በቤተክርስቲያኑ ጉዳይ ነው የታሰረው ወይስ ሌላ የፖለቲካ ጉዳይ ነበር ምንም የቤተክርስቲያኑ ምክንያት ነው ህዝብ ላይ አነሳሳይ ይችላል የሚል ስጋትና ፍርሃት ይዟቸው ነው እንጂ ምንም ከፖለቲካ ጋር የተያዘ ነገር የለም ብርበራም አድርገው በርብረው ታላል ብርብረዋል ምንም ያገኙት ነገር ምንም ነገር ሊያገኙት የሚችሉት ነገር የለም ለዛ ነው ቀድማውን ከቤተክርስቲያኑ ጋር መንግስት ከቤተክርስቲያኑ ጋር ድርድር አድርጓል አይደል ታሰሩት ሁሉ እንዲፈቱ ተብሏል ግን ህግን ስለማያከብሩ ያው የቤተክርስቲያኑ ምክንያት የታሰሩ ሰዎች እስካሁን ድረስ አልተፈቱም ምን ለማስያኑ አስጥያቂ አድርጋለች እንደው መረጃ ካለው ወዳው አሻርባ ይሄዳሉ የሚል መግለጫ ሰምቼ ነበር በቤተ ክህነት በኩል የወጣ መግለጫ አግኝተውታል እንግዲኛ እነሱ በመን ያልመጠ እንደሄዱበት አላቀም እንግዲኛ ለምርጫ ቦርድ ደብዳቤ ጽፈናል ለሰባይ መብት ኮሚሽን ደብዳቤ ጽፈናል እንዳልሆ ደግሞ አሁን ለቤተ ክርስቲያን ደብዳቤ ጽፋለን በዛ ምክንያት ስለሆነ የታሰረው ቤተ ክርስቲያን ደግሞ ያቀውን ተጽኖ እንድትፈጥር እሱን ደብዳቤ መጻፍ አለብን ብያ ምን አለው መልካም ወደ ሌላው ጥያቄ ሊልለፍና እንደው ከተገናኘን አይቀር ከሰሞኑ ጠቅላላ ጉባኤያችሁን ታደርጋላችሁ ይሄ ጠቅላላ ጉባኤ እንግዲህ በ2014 ገደማ ሊካሄድ የነበረ ጠቅላላ ጉባኤ ነው የተንከባለለ መጥቶ በፓርቲው ውስጥ በተነሱ አንዳንድ ውዝግቦችና የውስጥ ፓርቲ ትግል ድርጅቱ ጠቅላላ ጉባኤ ሳይያደርግ እስከዚህ ድረስ መጥቷል አሁን ጠቅላላ ጉባኤውን ድርጅቱ ሊያደርግ የተዘጋጀ እንደሆነና ከምርጫ ቦርድም ደግሞ ታዛቢዎች እንደተመደበለት ወደ 3 የሚሆኑ ታዛቢዎች የፊልም በፊልም ሪከርድ የሚያደርጉ ሁሉ ታዛቢዎች እንደተመደቡለት ገልጸናልና እንዴት ነው አጠቃላይ ያለው ሁኔታ እንዳልከው ነው ቴዲ ከፍተኛ የሆነ ተግዳሮት ነበረበት ፓርቲው ሰርጎ መንግስት ያስገባቸው ግለሰቦች ነበሩ የእስክንድር ማለመኖር በርካታ ወጀዎች ወይንም ሙጣወረዶች ተግዳሮቶች ነበሩ እነዛን ተግዳሮቶች ሁሉ ግን አልፎ አጥቅላላው ጉባኤ ለማድረግ ሙሉ ዝግጅት ጨርሰናል እንዳልከው ምርጫ ቦርድም ደብዳቤ ጽፎ አጥቅላላው ጉባኤው እንድናከድና ተወካዮች ልኮ እንደሚልክ በደብዳቤ ያሳውቀናል ስለዚህ ፊታችን ይሁድ ሲካቲት 26 በጋምቤላ ሆቴል ፒያሳ 7 ደረጃ የሚገኘው እዛ ላይ አጥቅላላው ጉባኤ እናከዳለን ስለዚህ እሱ በሙሉ ያለቀ ነው ስለዚህ ፓርቲው አጥቅላላው ጉባኤውን ካከደ በኋላ እንደገና ጥሩ መሰረት ላይ መሰረታል የሚል ጽኑ እምነት አለ መልካም እንደው የመጨረሻ ጥያቄ ላደርገውና በዚህ ጠቅላላ ጉባኤ ላይ እስክንድር ነጋ ሊተሳተፍ ይችላል ከአባልነት ወጥቷል ወይንስ የመምጣት እድል ካለው መጀመሪያ አዲስ አበባ የመግባት እድል ካገኘና በዚህ ጠቅላላ ጉባኤ ላይ የመሳተፍ እድል ይኖረዋል ኖሮ ከምርጫ ከኦሬዲ ከፓርቲው ራሱን ስላገለለ ማጠቅላላ ጉባኤውንም እንድናከድ መልካም ምኞቱን የገለጸ የፓርቲ መስራችና አመራር ነው በፓርቲው ውስጥ
መሳተፍ እድል ይኖርዋል የሚል እምነት የለኝም። ኦኬ። ስለዚህ በቀጣዩ ጠቅላላ ጉባኤ ላይ እሁድ በመታረጉት ጠቅላላ ጉባኤ ላይ አይሳተፍም። መልካም ስለነበረን ቆይታ ዶክተር ከልብ አመሰግናለሁ። በጣም አመሰግናለሁ ሲል አርማሽ ተመርካቾቻችን ለዛሬ የነበረን ቆይታ ይሄንን ይመስል ነበር። በሌላ ጊዜ በሌላ አጀንዳና በሌላ እንግዳ እስከምንገናኝ ሰናይ ጊዜ ይሁንላችሁ።